بسم الله الرحمن الرحيم الحمد لله رب العالمين اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته يه يخوز عقيدتك كفل أسرهان لتمرتنا يالله باريو تشوي زاري من جمرو تمرتاتشنن كأربان يوت إياكينو إياكيون لهلال ما هي واسطة الرسول صلى الله عليه وسلم يا نبي صلى الله عليه وسلم وينم يا الله ملكتنيا أغنانينتاچو لمن علامانو بينانا با الله مكاكل ميغنانيوت بمن بمن گوداينو بهيوت بنبرو گيزي من تبلوال فألم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات اوك كالله بستقر بحق من ملك يلم لستاتهم مهارتان تأييك لوند أمانيوچم لسيت أمانيوچم مهارتان تأييك الله چوتا بالا بهيوت بنبرو جيزي دعا بما درق لباريوچ استغفارم بما تأييك كاللهجا ما قنانيت چلالو ليلو دموان نو علاما زيغان دت إياك إيمت تومن دنو ملسولي نيوالن مالتنو واسطة الرسول صلى الله عليه وسلم ينبي صلى الله عليه وسلم درشا علامو دلدين نتاچو لمندنو هي التبليغ مادرسنو ملكتون بمادرس لينو مالتنو قال تعالى لاكالو الله سبحانه وتعالى انده لال يا أيها الرسول أنت ملكتن يهوي بلغ ما أنزل إليك من ربك كجيته ودانت يتوردون أدرس انده هنو درشاچو مدرس مالتنو هي التبليغ مدرس ساچو سوناچو كالله تلاكلاچو ملكو تاوي رأي الله بتامانيو جبريل اما كاينتي درساچو السندمو لماني درسالو مالتنو يتلاكو تلسوم لجنم لتقروم لنجوم لعجموم لعربوم نونا يهن ملك تلعلمات ازنت تدرقو بملاكاچو مكنيات ادرسوال سلزي درساچو من اندهونا ايان مالتنو ملكتو مادرسنو وقال صلى الله عليه وسلم هولتن يوم اسرجاچن دمو اساچو ادراش لمهوناچو درشاچو اگنانينتاچو ملكتو مادرس لمهونو يساچو نگگري هونال مالتنو ياو كتابون سنجمر شيخ رحمه الله من اندم يامتو نبر يتناگروت لتطيقو تياكيوچ تقلالا كقراننا كحديث مل سامت الله چوالو نيالوت وقال صلى الله عليه وسلم نبي صلى الله عليه وسلم دمو اندي حالو اللهم اشهد الله هوي مسكر قالو الله هوي مسكر منن بتملكتنو مي مسكر الله چو الله لنبي محمد صلى الله عليه وسلم جوابا لقول الصحابه صحابوچ لالواچو ملس اللهن مسكار يدرغو رسول صلى الله عليه وسلم من لالو صحابوچ نشهدو ان مسكر الله لالو صحابوچ انك ملكتنيو انتكو قد بلغ ملكتهن ادرسها اللالو رواه مسلم امام مسلم زغبوتا زي لي حجه الوداع يمجمرم يمجرشام يهونچو حجاچو يمسنابچا حج تبلا تتواقالچ ازا لي صحابوچن سبسبو رسول صلى الله عليه وسلم منالو ادرشاللهون قالو دي ملكتون كالله يتسطاچون بتقلالا ادرشاللهون سيلو صحابوچ بتقلالا منالو نشهدو ان مسكرالن أنك أنتكو قد بلغت برغت أدرسهال بلغت الرسالة ألو وأديت الأمانة ونسحت الأمة أمانهن توتحال أدرسهال مالتنا أمهن لالله ستل ميتقمون ملكا منقر بتقلال عند ساتسكر مكرهال مطفو كمي بالو نقروج بتقلال دمو عندم ساتششيق أستنقكهال إينو نسيحة مالت لالله بلو ممكاكر مالتنا كذا نبي صلى الله عليه وسلم إهما السيساتاتو كصحاباوش اللهن قاتاتشون ودلي إيتاقومو جيتاتشن الله سبحانه وتعالى كفطرانو هلو بلي كعرش بلي نويا اللونا سلزي رسول صلى الله عليه وسلم عقنان ينتاتشو من اللي بچانو مالتنو مادرس لينو سيد دمر من بهيوت بنبرو جيزي استغفار مادرق لباريوش دعا مادرق كموتو بوهالاس يعدم لجسي موت سراوي قوارت عالبلو ما انم سايهون راساتشو انيهو ود يتوهيد تاقاي تلاقوا استمارياتشن نبي صلى الله عليه وسلم نقرونا المنبلو
የአደም ልጅ ሲሞት ስራው ሁሉ ይቋረጣል አሉ። ስለዚህ ድርሻቸው ማድረሳቸውም ተቋረጠ። በቃ አንድ ጊዜ አድርሰው ጨርሰዋል። አላህ ምን አለ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ አለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ዛሬ ጸጋዬ ሞላሁላችሁ አለ። በቃ ሞላ ይሄ ዲን ማሻአላህ። አላህ በእዝነቱ እስከ የውመል ቂያማ ድረስ ጭማሪ ቅናሽ የማያስፈልገውን ሸሪዓ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አውርዶ ሞላ። በቃ ይሄን አደረሱ። ዱዓንም በተመለከተ ዱዓ ተግባር ነው። እስትግፋርንም በተመለከተ ስራ ነው፣ ተግባር ነው። እሳቸው ከሞቱ በኋላ እሳቸውም የአደም ልጅ ናቸውና ዓለመል በርዘኽ የሞት ዓለም የሚባለው ላይ ነው ያሉት። የማይሞተው አንድ አላህ ብቻ ነው። ልንመካበት፣ ልንነምለው፣ ልናመልከው የሚገባው አንድ እሱም ብቻ ነው። እሳቸውማ ከእሳቸው በፊት እንደነበሩት ነቢያት በጠቅላላ እሳቸውም ሞተዋል። ፈሰለዋቱላሂ ዐለይሂ ወሰላሙሁ፣ የአላህ ሰላምና እዝነት ረሕመቱ በረከቱ በእሳቸው ላይ ይሁን እንላለን። ከሞቱ በኋላ ምንም የሚያገናኙት ነገር የለም፣ ሸሪዓቸው ግን አለ። ይኸው ለእኛ ውድ ሶሐባዎቻቸው አስተላልፈውልናል። ከእነሱም በኋላ የመጡ ታላላቅ የሱና ዑለማዎች ዲኑን ጠብቀው እዚያ ድርሰዋል። እኛም ሳንበርዝ ሳንጨምር ሳንቀንስ ለሚቀጥለው ትውልድ ይህን ንጹሕ ሱና የበላይ የሚያደርግ ለሁለት አገር ማስተላለፍ ይጠበቅብናል ማለት ነው። 41ኛ ጥያቄ፣ ሚመን ነጥሉቡ ሸፋዓተ ረሱል ሰለላሁ ዐለይሂ ወሰለም። ሚመን ነጥሉቡ፣ ከማን ነው የምንጠይቀው? በምን አይነትስ መንገድ ነው የምንጠይቀው? ሸፋዓተ ረሱል ሰለላሁ ዐለይሂ ወሰለም፣ የመልእክተኛውን አማላጅነት፣ የመልእክተኛውን ምልጃ የምንጠይቀው ከማን ነው? በጣም ምርጥ ጥያቄ፣ ሊጠየቅም የሚገባው። ሰዎች ሙስሊም ነን እያሉ የተንሸራተቱበት ከባድ ታላቁ ሽርክ የሚባለው ላይ የወደቁት ሰዎች ምን በማድረግ ነው? ሸፋአ አማላጅን በመፈለግ ነው ማለት ነው። እንደሚታወቀው ታላቁ አማላጅ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ታላቁ በቃ የውመል ቂያማ ሁሉም ነቢይ ተውት፣ ሌላው ሷሊህ ሰው ነቢያት፣ ታላላቆቹ ነብሴ ነብሴ በሚሉበት ቀን እሳቸው አነ ለሃ እኔ ነኝ ለዚች የምገባው ይላሉ። ጌታ አላሁ ስብሓነሁ ወተዓላን አርሽ ስር ሄጄ ስጁድ አደርግና ያን ቀን ነው ማቀው፣ ዛሬ አላቀውም አሉ። በጣም አወድሰዋለሁ አሉ። ከዛ ምን ይሆናል? አወድሰውት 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 ቀናበል ጠይቅ፣ የጠየቅከውን ትሰጣለህ፣ አማልድ ይባላሉ ማለት ነው። ስለዚህ የታላቁ አማላጃችንን የነቢዩ ሰለላሁ ዐለይሂ ወሰለምን ምልጃ ከማን ነው የምንጠይቀው? እሳቸው እንዲያማልዱን ማለት ነው። በነገራችን ላይ እሳቸው ታላቁ አማላጅ ናቸው እንጂ እሳቸው ብቻ አይደሉም አማላጅ፣ መላእክቶችም አማላጅ ናቸው። ቁርአን ያማልዳል፣ ጾም ያማልዳል፣ መልካም ልጅ ለቤተሰቦቹ፣ መልካም ወንድም ለጓደኞቹ፣ ወንድም ለወንድም፣ ይሄን የመሰለ ነው። ግን እነዚህ ሸፋዓዎች ከማን ነው የሚጠየቁት? መልስ፣ ነጥሉቡ ሸፋዓተ ረሱል፣ የመልእክተኛውን አማላጅነት የምንጠይቀው ወይንም የምንጠብቀው ሚንላህ፣ ከአላህ ነው የምንጠይቀው። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል ሊላሂ ሸፋዓቱ ጀሚዓ፣ ምልጃ የተባለች በጠቅላላ ሽምግልና የተባለች በጠቅላላ ለአላህ ነው በል። በቃ ምልጃ ሙሉ ለሙሉ ለአላህ ነው። አላህ ዘንድ ያለን ነገር ደግሞ የምንጠይቀው ከማን ነው? ካላህ ብቻና ብቻ ነው። ወአለመ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አስተማሩ። ማንን? አሰሐቢይ፣ ሶሃባውን አስተማሩት። አየቁል ይል ዘንድ፣ ምን ብሎ ይል ዘንድ አስተማሩት? አላሁመ ሸፊዕሁ ፊየ፣ አላህ ሆይ ነቢዩ ሰለላሁ ዐለይሂ ወሰለምን የኔ አማላጅ አድርግልኝ። በቃ ኢባዳ ነው። ልክ ጀነት ስጠኝ ብለን ምን ለምነው ከማን ነው? ጀነት በማን ስር ነው? በአላህ እጅ ነው ያለው። ከእሳት ጠብቀን የምንለው ማንን ነው? አላህን ነው። ልክ እንደዚህ በዛ በጭንቁ ቀን ምልጃን እናጸድቃለንና አህለ ሱናዎች አላህ ሆይ ነቢዩ ሰለላሁ ዐለይሂ ወሰለምን አማላጄ አድርግልን ብለን በቀጥታ አላህን ነው የምንለምነው። ሙሉ ለሙሉ ባለቤቱ አላህ ስለሆነ ከዚህ ውጭ ማለት ነው። በዘመናችን ያው መቼም ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት እውነተኛው ውሸተኛ፣ ውሸተኛው እውነተኛ የሚባልበት ዘመን ይመጣል ስላሉ መንዙማ ባይነን እያሉ ቻናል ላይ እየቀረቡ መንዙማችን ከሽርክ የጸዳ ነው እያሉ የቻናሎቹ ባለቤቶችም መንዙማችሁ ሽርክ አለበት ይባላል ሲሏቸው አረኛ በፍጹም ዑለማ አሳይተን ነው ያወጣ ነው ቢሉ፣ ይሄው አሁን አንድ ሁለት የሽርክ ስንኞች ከመንዙማ ላይ ላነብላችሁ ነው ማለት ነው። ከእስልምና
ከትክክለኛው የነብያት ፋና አስተምሮ የሚጻረርና የተቃረነ ይሆነን ማለት ነው። አንደኛ ለምሳሌ ሐቢቢ ሐቢቢ የሚባል መንዙማ ላይ ምን ብሎ ይጠይቃል? ያ ረሱላህ ሸፋአ ይሆኑና የቢላል ኮነን በዲኑ የጸና ይላል። ይሄ ሽርክ ነው። ያላህ መልእክተኛ ሆይ ሸፋአ ይሆኑና ተብሎ አይጠየቅም። ራሳቸው ሶሃቢዩ ምን ብለው ነው ያስተማሩት? አላሁመ ሸፊዕሁ ፊየ፣ አላህ ሆይ መልእክተኛውን ሰለላሁ ዐለይሂ ወሰለም አማላጅ ያድርግልኝ ብሎ እንዲለምን አስተምረውታል። እኛ ደግሞ ከታላቁ አስተማሪያችን ውጭ ሌላ አስተማሪ የለንም ማለት ነው። ሐዲሱ ሐሰን ሰሒህ ረዋሁ ትርሚዚ፣ ኢማሙ ትርሚዚ ዘግበውታል። ሌላኛው ሽርክ ስንኝ ደግሞ ምን ይላል? እባኮት ሙህዬ ሁኑልኝ ሸፋአዬ ብሎ ደግሞ ሌላኛው መንዙማ ባይ ያለበት ነው ማለት ነው። ያው ተነጋግረናል። ሙህዬም ብሎ ይጥራ የፈለገውም ብሎ ይጥራ፣ ሸፋአ ከአንድ አምላክ አላህ ውጭ ማንም አይጠየቅም። ይሄ ሽርክ ነው። ያውም ትንሹ ሳይሆን ትልቁ ሽርክ ነው። እንግዲህ ሰው እነዚህን ሰዎች ነው የእስልምና ተምሳሌት አድርጎ ያውም በብዛት ረመዳን ላይ ነው ኪሳቸውን ለማሞቂያ ሲል የሚመጡት ይህን ታላቅ የኢባዳ ወቅት ቁርአን እንዳይቀራበት በሽርክ የሚያጨማልቁት ማለት ነው። ስለዚህ የአላህ ባሪያዎች ሆይ ነቃ ብለን ልንጠብቅ ነፍሳችንን ቤተሰቦቻችንን ይገባል፣ ከነዚህ ወደ ሽርክ የሚጣሩ መንዙማ ባዮች በጠቅላላ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ ኢኒ እኔ እኮ እኽተባእቱ ደብቅያታለው፣ ዳዕወቲ ዳዕዋዬን ደብቅያታለው፣ ሸፋዐተን የውመል ቅያመቲ የውመል ቅያማ ምን እንድትሆን የደበቅኳት ሸፋአ ምልጃ እንድትሆን ደብቅያታለው፣ ሊመን ማት ለሞተ ሰው ሚን ኡመቲ ከኔ ኡመቶች ላ ዩሽሪኩ ሳያጋራ ቢላሂ በአላህ ላይ ሸይአን ማንንም ምንንም በአላህ ላይ ሳያጋራ ለሞተ ሰው ምን አድርጊያታለሁ አሉ። እቺን ሸፋአዬን እቺን ዱዓዬን ውዷን ዱዓዬን ደብቄ አስቀምጫታለሁ አሉ። ሁሉም ነቢይ ዱዓውን እዚህ ምድር ላይ ጠየቀ አሉ። እኔ ግን የውመል ቅያማ ከኡመቶቼ ባላህ ላይ ማንንም ምንንም ሳያጋሩ ለሞቱት አስቀምጫታለሁ አሉ። ስለዚህ ያ ረሱላላሂ ብሎ ሸፋአ ይሁኑና አንተ ያላህ መልእክተኛ ሆይ ሸፋአ ይሁኑን ብሎ መጠየቅ ሽርክ ነው። አይደለም የእሳቸውን ሸፋአ ሊያገኝ ማለት ነው፣ ትክክለኛውን ሸፋአ ምልጃቸውን። ይሄ እሳቸው ራሳቸው ምን ይላሉ? ባላህ ላይ ማንንም ምንንም ነው ያሉት። ከስሮ ይቀራል ማለት ነው፣ አይደለም የእሳቸውን ሸፋአ ሊያገኝ። ስለዚህ ከባድ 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 ጥንቃቄ ይፈልጋል ማለት ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። 42ኛ ጥያቄ هل نطلب الشفاعه من الاحياء ሕያው ከሆኑ ሰዎች ምልጃን ማሸማገልን ሽምግልናን እንጠይቃለን? መልስ نطلب الشفاعه ምልጃን አስታራቂነትን እንጠይቃለን من الاحياء በሕያው ካሉ ሰዎች ፊ ኡሙሪ ዱንያ በዱንያ ጉዳይ ላይ እንጠይቃለን አሉ። ዱንያዊ በሆነ ጉዳይ ላይ አማላጅነትን እንጠይቃለን። قال الله تعالى ላቅ ያለው الله سبحانه وتعالى እንዲህ አለ من يشفع شفاعة حسنة يكون له نصيب منها ومن يشفع شفاعة سيئة يكون له كفل منها መልካም ሽምግልናን ያሸማገለ ሰው በፍትህ ለፈረደ ሰው አላሁ ስብሓነሁ ወተዓላ ከመልካሙ ሲሰጠው በመጥፎ ሽምግልና ያሸማገለን ሰው ደግሞ ከወንጀሉ ይቀምሳል ማለት ነው። አይነሲቡን ሚን ውዝሪሃ ከወንጀሉ እጣ ፈንታ አለው አሉ። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ኢሽፋዑ ቱእጀሩ እኔ ዘንድ ሽምግልና ፈልገው የመጡ ሰዎችን አድርሱ አገናኙ ትመነዳላችሁ። አስታርቁ ሰዎች ሲጣሉ አጅር ታገኛላችሁ። ሰሒህ ረዋሁ አቡ ዳውድ፣ ኢማም አቡ ዳውድ ዘግበውታል። ትክክለኛ ሐዲስ ነው። 43ኛ ጥያቄ ሀል ነዚዱ ፊ መድሒ ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለምን በማደናነቅ ላይ ድንበር እናልፋለንን? ጥያቄ ነው። በዘመናችን ብዙ ሰዎች ድንበር ስለሚያልፉ ማለት ነው እሳቸውን አወደስም ብለው። መልስ ላ ነዚዱ ፊ መድሒህ እሳቸውን በማወደስ ላይ ድንበር አናልፍም። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል ቁል
በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም። ኢነማ በላቸው እኔኮ አነ በሸሩን እኔኮ ሰው ነኝ በላቸው። ሚስሉኩም እንደናንተው ሰው ነኝ በላቸው። ግን እሳቸው እንደኛ የአደም ልጅ ሰው ቢሆኑም ከኛ ደግሞ የሚለያቸው ነገር አለ። ዩሃ ኢለይ ወደ እኔ መለኮታዊ ራእይ ይወርዳል። አነማ ምን የሚል ሲሆን ያ መለኮታዊ ራእይ ይዞ የመጣው መልእክት ምን ያለ ሲሆን አነማ ኢላሁኩም ኢላሁን ዋሂድ አምላካችሁ እኮ አንድ አምላክ ነው የሚል መልእክት የያዘ መለኮታዊ ራእይ የሚወርድልኝ ሰው ብሆን እንደናንተው ቢጤ ብሆን እንጂ ሌላ አይደለሁም። ሁለት ነገር እንይዛለን። ሰው ናቸው፣ ከአምልኮ ምንም ክፍል አይገባቸውም፣ ከልክ በላይ ውዳሴ አይገባቸውም። ልክ እንደዚሁ ደግሞ መልእክተኛ ናቸው፣ ለእሳቸው ወህይ የሚወርድ ከእሳቸው በፊት እንደነበሩት ነቢዮች በጠቅላላና መልእክተኞች በጠቅላላ ዋና አንኳር ነጥቡ ምን ሲሆን ተውሂድ ማለት ነው። ከአላህ በስተቀር በሐቅ የሚመለክ የለም፣ አምላካችሁ አንድ አምላክ እንጂ ሌላ አይደለም የሚል መልእክት ቢወርድልኝ እንጂ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ራሳቸው እንዲህ አሉ፣ ላቱጥሩኒ ድንበር የማለፍ ማሞካሸት አታሞካሹኝ። ከማ አጥረቲ ነሷራ ነሷራዎች ክርስቲያኖች ድንበር እንዳለፉት በማሞገስ ላይ ማንን? ኢሳ ብነ መርየም ኢሳ የመርየም ልጅ የሆነውን አውድሰው አላህ ከሰጠው መብት በላይ ድንበር እንዳለፉበት በእኔም ላይ ድንበር እንዳታልፉ። ምክንያቱም ነሷራዎች ኢሳን ጌታ ነው ሁሉ አሉ፣ የአላህ ልጅ ነው አሉ፣ አንድም ሶስትም ነው አሉ። ይሄ ሁሉ ምን የተነሳ ነው? ኢሳን ጠልተውት አይደለም፣ በጣም ወደዱትና የአላህ ባሪያና ነብይ መሆኑን ረስተው ድንበር አሳለፉና የአላህ ልጅ ነው አሉ። አላህ ልጅም የለውም ሚስትም የለውም፣ ጌታ ነው አሉ። ጌትነት አምላክነት ደግሞ የሚገባው ለአንድ አምላክ አላህ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተጨባጩን ሁኔታ አይተው ትልቅ ትምህርት እየሰጡ ነው። ስለዚህ ድንበር አትለፉ አሉ። ፈኢነማ እኔ እኮ አሉ አነ አብዱን እኔ እኮ ባሪያ ነኝ አሉ። በቃ ባሪያ ናቸው፣ የማይመለኩ ፍጡር ናቸው። ሲጀምር ፈጣሪ ብቻ ነው፣ እሱም ብቸኛ ነው፣ በብቸኝነት ሊመለክ የሚገባው። ፈቁሉ በሉ ባሪያ ነኝና በሉ ስለኔ ምን ብላችሁ አብዱላህ የአላህ ባሪያ በሉ አሉ። እውነት ነው የአላህ ባሪያ ናቸው። ወረሱሉሁ መልእክተኛውም ነው በሉ አሉ። ስለዚህ ከዚህ የበለጠ ውዳሴ የላቸውም እሳቸው። አንደኛ ሁለቱ ትልልቅ ጠረፎች ናቸው። አንደኛ አብዱላህ የአላህ ባሪያ ናቸው፣ በቃ ትልቁ ድንበራቸው ነው። ከዚህ ፈቀቅ ሊሉ አይገባም። እሳቸውን በማወደስ ላይ ድንበር በፍጹም ሊታለፍ አይገባም። ልክ ኢሳ ላይ እንደታለፈው ማለት ነው። ባሪያ በቃ አንድ ባሪያ ናቸው፣ የባሪያዎች ቁንጮ። ላላህ ደግሞ ባሪያ መሆን ትልቅ ሸረፍ ነውና ከዚህም በላይ ስለማያስፈልግ እሳቸው ምን አሉ? ያላህ ባሪያ ነው በሉ አሉ። በሉ ያሉን ነው እኛ ልንል የሚገባው። ቀጠሉና ወረሱሉሁ ያላህ ባሪያ ሰው ናቸው ብቻ ደግሞ ብለን ከኛ እኩያ ልናደርጋቸውም በፍጹም ሊታሰብ አይገባም። የነብያት ሁሉ ቁንጮ ናቸው፣ እንዲያውም የመጨረሻው መልእክተኛ ናቸው። መልእክት አስይዞ ልኳቸዋል። ስለዚህ ይሄ ነው ያለው እውነታ ማለት ነው። አገራችን ላይ ግን እሳቸው ላይ ድንበር በማለፍ ተመልከት ምን እንደሚሉ። አላሁመ ሰሊ አላ ሙሐመዲ መገነቢ የሁሉ ቀላቢ ይላሉ። እሳቸው ላይ ሰለዋት አወረዱ። መገነቢ የነቢ ነገር ይገርማል። የሁሉ ቀላቢ እንግዲህ የሁሉ ቀላቢ ማን ነው? አንድ አላህ ነው። እሳቸውንም ሲቀልባቸው የኖረው አላህ ነውና በፍጹም እሳቸው ላይ ድንበር ሊታለፍ አይገባም ማለት ነው። ረዋሁል ቡኻሪ ኢማሙ ቡኻሪ ዘግበውታል። አልኢጥራ አሉ ሸህ መሐመድ ጀሚል ዘይኑ፣ ኢጥራ ማለት አሉ ሁወል ሙባለገቱ ድንበር ማለፍ ነው አሉ። ፊል መድህ እሳቸውን በማወደስ ላይ ወይንም በውዳሴ ላይ ድንበር ማለፍ ነው አሉ። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ ባሪያና መልእክተኛ ነኝ ካሉ ማለት ነው። እሺ በዘመናችንስ እየተሰራ ያለውን ምንን በለው? ሸሆችን ድንበር አልፎ ማወደስ፣ ዓለምን የሚያስተዳድሯት አራት ቁጥቦች አሉ የመሳሰለውን እያሉ ኩፍር ውስጥ መግባትን ምን እንለዋለን? ስለዚህ አላህ ባሪያዎች ሆይ ከምንም ነገር በፊት እምነት መስተካከል ስላለበት እምነታችንን
ልናስተካክል ይገባናል ማለት ነው። እምነት ካልተስተካከለ አደጋ ነው። የተሰራ ስራ ሁሉ ውድቅ ነው የሚሆነው። የዛሬ ትምርታችን በዚህው ያበቃል። አላሁ ሱብሃነሁ ወተዓላ ዕውቀት ይጨምርልን። ጌታችን ሆይ ከኛ ተቀበለን፣ ወንጀላችንን ማረን፣ መጨረሻችንን አሳምርልን። ወሰለላሁ ዐላ ነብይና ሙሐመድ ወአላ አሊሂ ወሶህቢሂ አጅማኢን።